ወይኔ አንቺ ነይ አልহামዱሊላ አንድ ወር ምን በላ ነገር ነው ገዛ ዛሬ አንድ ወር አንቺ እንዴ ኩሽና እኮ አርገው ነው ያልኩም ፊዚ ሰውና ይሁን ኩሽና ለታስገባው ምን ጭቅ ይሁን ደሩሪ ሳቱ ይዶል ቶሎ ዝብዛብ ቸክሪ ለኩሽና ለምን እናስገባለ ይሁን አንድ ወር ለኛ ይበቃል ይሄ ትልቅ ይሄው በጣም ይከብዳል አልহামዱሊላ ለማንኛውም ምናልሽ እንዴ ሰውም ተና መሐመድ ሚስቱ እና የሆነ ወንድሙ ይሁን ምናምን ቢያዝ ወይ 3 ወይ 4 ሰው ጎበዝ በቃ አራስ አምስት አዘጋጅሽ ስለሚሰራው ነገር ተቆጥራለ እንዴ በቃ ችግር የለውም ለማንኛውም እንደውም ብትመጣልኝ ፎዚያ ጥሩ ነበር ዘሎ ብታገዘኝ አሁን ሰዓቱም እየሄደብኝ ስለሆነ እስኪ ደውልለት ለማመድ ደውልለት እንጂ በቃ እኔ ደውልለታለሁ እንትምጣን ተናረጋለሁ እሺ ተስማማ ነው ቃል ገብተልኛል አይናገርም ከነሱ ጋር ፈጥራለሁ በኋላ ዛሬ ምን ይለም ምናምን ምታፈቶ እዚህ ነው ከአንድ ወር በፊት በኋላ ነው ወጪ ላንቺ ይሰጣ ايه ولوم ساينات تقومك አፋሽ ከናጂ ኮምንድነው አልተመቸኝም ቢዚ ነኝ ታውቂ ያለ ስራዬ አው ስፋንትሽ ነው ለዚህ ነው ለተረጋጋ እንጂ አይመጣም ዋናው ነገር በዱአ መተሳሰብ አው ስፋንትሽ ነው አሎ አራ አንስ ታይም ያው አብዲም ሲጠፋ እኮ ነው ጠፋው ስራም በስተብኝ ነው አው አብዲም አንዳንድ አይጠፋል እሺ ኢንሻአላህ አንድ ቀን አብዲን አስፈጥራለሁ ትወጣላችሁ ኢንሻአላህ አብዲ ሃ ብላንጂ ይበላና ነው ይበላና ምን ብላ ብላ የታካበረ እና ብላ አንተ ለምን ነው እንግዳው ብል እሺ ተጫውሽኝ ወስ ይብነ ዝማች እሺ ይሄ አጫና ማለት ልጅ ትማል ምንድነው አጫና ነካስ ፊት ጆት ብላ በል ብላ አቆስ ብላታ ለምን ትግራለሁ ምን ነው አብዲ ብላ መጀመሪያ ሳምንት ይበላል ነው ምን ሆነ አረቢ አንቺ ራስ ምን በላል ረመዳን እኮ ሰው ብዙ አይበላም እየጾመ ስለሚውል በቃ ጎበዝ ጎበዝ በእውነት በጣም ጎበዝ ሰው ይዘጋል አዎ ይኸውልህ ረመዳን ስለሆነ ሰው ብዙ አይበላም
እንዴ ነው የማይበላው ስሙ አይደል እንዴ አው ሰው ብዙ አይ ቺንግላት አለ በእውነት ቺንግላት አለ አአ እኛ ቦታ እኛ ቤት እኮ ይበላ ወንጀል እጅ ነው ታዳራ ማለት እንዴ ባይ እና እዚህ ተራጁ ፍጥር ነው ቀኑ ሙሉ ጾም ነው እንዴ ታበላ ምን ላምጣ አንቺ ምን ነው ሰው ሰውኛ ነው አጨናነኪኝ ሰዎቹ ተጠግቧል እንዴ አፍትሮፕክስ ከአፍትሮፕክስ ለማለት አግበናል ይያሩ ነው እንዴ ይበቃል ምን ማለት ነው ተዋፊክ እንደ ታቁት የለ ባብዲ እንደተቀየመው ያው ታቃላችሁ ያብዲን ባህሪ በቃ እዴ ነዲ ባብዲ ባ በጣም ስለተገቡ ብዬ ነው እኮ እሺ አመት ያድርሳችሁ እንግዲህ በሉኛም ወደ ቤታችን አዎ አይ ነው የለም እንደ ባብዲ ተቀባችሁ አይደል አዎ አይ ሌላ ጊዜ እንዳትመጪ ዛሬ ብቻ ነው እሺ አድራ ሌላ ጊዜ እንዳትመጪ እሺ ቻው ዳና ዋለሽ ቻው ቻው ተቀባችሁ አይደል አዎ ተቀበና हां ሌላ ጊዜ አደረ እንዳትመጣችሁ እሺ ሌላ ጊዜ እንዳትመጣ እውልስኩ ዛሬ ብቻ ነው ሌላ ጊዜ ምንም ሃይዙ እሺ ቻው ሰግናለሁ ቻው እሺ ባላችሁ አዎ ጠጉ እንዴ ተጫውቱ እንጂ ሌላ ጊዜ እንዳትመጣችሁ እሺ ያላችሁ እሺ ቻው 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 እሺ በቃ ደናው ሁኑ እሺ በቃ ነደዋውላለን እሺ ፎዚ በቃ ለሽ በቃ ቢንዲስ ነው ጆኒ ማለለው ነው ለዛሬ በሰላም በልቶ በሰላም እንኳን ደስ አለ እንዴት ሰው እንደዚህ ይባላል ሌላ ቀን ዳትመጡ አከናከኒ ቆይ ነኝ አንተ ቆይ በሰላም ተጀምሮ በሰላም የሆነ ነገር አለቀኝ በሰላም ቃገዛ በሰላም የፈለክሽ ነገር ሰራሽ በሰላም እንግዳ ጠራሽ በሰላም በሉ በሰላም ወጡ ምንድነው እንዴ ታረበ ሌላ ቀን ዳትመጡ ማለት ነው ማለት ነው ታዲያ ወጪ እንደሚበዛ ነው የምትፈልገው አንቺ ወጭ እንደሚበዛ ነው አንተ ቆይ ደና ሰርታ እንደገና አባላሽዋለ ምን አባላሽ ታዲያ አሁን ዝም ብለ በቃሽ ደና ሆኑ ቻው ምናን ብለ ብትሸኛቸው ምን ችግር አለ ታዲያ ምን አልኩ ሌላ ጊዜ እንዳትመጡ አልካ ተመልሶ እንዳይመጡ ፈልጌ ነው እንዴ ሁሌም አይቀርማ ዛሬ እንደዛ ባሉ ጠገቡ ከጠገቡ በኋላ ሌላ ጊዜ ተመልሶ እንዳይመጡ ግዴታ ምን አለበት ተመልሶ ቢመጡ አረ እባክሽ ብሬን